ሰላም ጤና ይስጥልኝ። ባለ ሀገሩ ማህበርተኞች በድጋሚ ሰላም ለእናንተ ይሁን። አሁን አንድ በጣም በበረሃነቱ የሚታወቅ አካባቢው ምንም አይነት ተክል የሚሆነ አትክልት ማብቀል የማይችል በጣም ለኑሮ ምቹ ያልሆነ አካባቢ ነው። ግን ኢትዮጵያ ውስጥ ለኑሮ ምቹ ያልሆነ አካባቢ የሚባል ነገር የለም። ምክንያቱም ላዩ ደረቅ ቢሆን ከታች ማዕድን ነው፣ ወርቅ ነው፣ ነዳጅ ነው፣ ብዙ ነገር አለው። ግን ይህ አካባቢ ደግሞ ለቱሪዝም ምቹ እንዲሆን እንግዶች መጥተው እንዲጠቀሙ በዚህ መልኩ ተዘጋጅቷል። በጣም ትልቅ ኢንቨስትመንት ነው የወጣበት። አካባቢው በጣም ደረቃማ ቢሆንም እንኳን ከ 3.8 ኪሎ ሜትር የሚረዝሙ ታላቁና ታዋቂው ወንዝ ላይ ከአዋሽ ላይ ተጠልፎ ከአዋሽ ወንዝ ላይ ተጠልፎ ማለት ነው። በዚህ በአካባቢ ላይ ይህንን የሚመስል ተክል ወይ ደግሞ አትክልት እንዲለማ ተደርጓል። በጣም የሚገርም ነው። በጣም እውነቴ ነው የምነግራችሁ። የኢትዮጵያን ቱሪዝም ከፍ ለማድረግ እየተሰራ ይገኛል። ይህንን አለማመን አይቻልም። እውነት ነው፣ ሀቅ ነው። ሀቅን የተሰራን ነገር ማድነቅ ይልመድብን። በጣም ነው የሚያምረው ከምነግራችሁ በላይ ማለት ነው። እጹብ ድንቅ እና አካባቢያችንን በዚህ መልኩ ማልማት ያስፈልጋል። ጀግንነት ማለት ጀግንነት ዘርፈ ብዙ ነው። ዋናው በነገራችን ላይ ውዶች፣ በኢኮኖሚ ያላደገ ማህበረሰብ ይሁንም አይሁንም ማለት አይችልም። አይደለም አይሁንም ይሁን ማለት አይችልም። ስለዚህ ሁላችንም በየሙያችን ስራ መስራት ያስፈልጋል ማለት ነው። በጣም እጹብ ድንቅ። ቦታ በጣም ነው የሚያምረው። ስለዚህ ይህን ቦታ ገና አልተመረቀም፣ አልተከፈተም፣ ለሰርቪስ ዝግጁ አይደለም። ዛሬ ግን እዚህ እኔ እና መሰል እንግዶች አብረን ቆይተንበታል። ይህንን ላደረጉ ሰዎች፣ ኢንቨስትም ላደረጉ ሰዎች፣ ምክር ሀሳቡን ላመጡና ለሚከታተሉ ሰዎች ከልብ ምስጋና የላቀ ነው። ክብር ይስጥልኝ።